በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተወደዳችሁ ተባረካችሁ በክርስቶስ በሰማያት ፍራ በመንፈሳዊ በረከት ይባረካችሁ። ዮሐንስ ራእይ ተማሪዎች እንዴት ቆያችሁ? ሁሉን የሚችል አምላክ ስሙ ብሩክ ይሁን። ትናንት ትምህርታችን አልነበረም፣ ትንሽ ሰዓት ስላልነበረ ስላልተመቻቸ ነው። እንግዲህ ዛሬ ከቆምንበት እንቀጥላለን። ዮሐንስ ራእይ ምዕራፍ 13 ላይ ነው ያለነው። ይሄን ትምህርት ከመጀመራችን በፊት እንዳጠቃላይ አንድ ወደፊት ይሆናል ተብሎ የሚታሰብ ዓለም አቀፋዊ ግንዛቤ ዘንድ እንማረው ነው የምወደው ይሄን ትምህርት። እንግዲህ አሁን እስራኤል ወይም አይሁድ ቤተ አይሁድ ክርስቶስ የእግዚአብሔር ልጅ ነው መሲህ ነው ብላ አትቀበልም። እንደምታውቁት እስካሁን ድረስ በዓለም ያሉ አይሁዶች እና ይሁዲዎች ወደፊት ገዣችን ይመጣል፣ በእነሱ ቋንቋ መሲህ ይሉታል፣ ክርስቶስ በግሪክ ነው ክርስቶሳችን ይመጣል የሚል ተስፋ ነው ያላቸው። ከዚህ የተነሳ በብርቱ ጾምና ሱባኤ በብርቱ ጸሎት ቀና ሳይሉ ጎንበስ እንዳሉ ግንባሮቻቸውን ከግድግዳ ጋር ያጋጩ ና ተወለድ ይላሉ። ዛሬ ድረስ ወደ እስራኤል ወደ ኢየሩሳሌም ሄዳችሁ የምታውቁ አማኞች ታውቃላችሁ፣ በየቦታው በሚገኙ መስጊዶች እና ዌስተርን ዌል በሚባለው በምዕራባዊ ግድግዳ ማለት ነው የሚጸልዩ አይሁዶች ግንባራቸውን ከግድግዳ ጋር ያጋጩ እየጮሁ አሌሉያ የሐዌ እባክህ ተወለድ ና እያሉ ይጸልዩ ትመለከታላችሁ። እንግዲህ ይሄ ከፍተኛ ዝግጅት ነው። ብዙዎች ለወደፊት ለሚመጣው ለመሲያቸው መንገድ ጠራጊዎች ሆነው ያገለግላሉ። አንዳንድ ቤተሰቦች እንደውም እሱን እንወልዳለን በማለት ሙሉ ለሙሉ ስራቸው መወለድ ብቻ የሆኑ አይሁዶች አሉ። ከአንድ ቤተሰብ እስከ 12 እስከ 13 ልጆች ይወልዳሉ። ምናልባት መሲያችን ከኛ ቤት ይወጣ ይሆናል የሚል እምነት ስላላቸው በከፍተኛ ናፍቆትና ደግ ጥናት ነው የሚጠብቁት። እንግዲህ ይሄ እንደሆነ ደግሞ ምንድን ነው በዚህ በኢየሩሳሌም የሰለሞን መቅደስ አስቀድሞ አብርሃም ልጁን ይስሐቅን የሰዋበት ሞሪያ በሚባል ተራራ ላይ የተሰራው ያ መቅደስ በኋላ በሮማውያን ከፈረሰ በኋላ ፍርስራሹ እንደገና ሳይሰራ በዛው የእስልምና እንቅስቃሴ ዓለም ላይ መጣና ዋናው ሁለተኛው ከመካና ከመዲና ቀጥሎ ሶስተኛው ቅዱስ የሚሉት ስፍራ እንዲሆን ተደርጎ መስጊድ ሰርተውበታል። አላስቃ መስጊድ ይባላል። እንግዲህ በአይሁድና በእስራኤል መካከል ያለው የግጭት አንዱ ምክንያት እሱ ነው። ሰሞኑም በተፈጠረው በፍልስጤም እና በእስራኤል መካከል የተፈጠረው ጦርነት መነሻ በዛ በመስጊድ ውስጥ የነበረው እንቅስቃሴ ነው። እንግዲህ ያ መስጊድ የተሰራው በአይሁዶች መቅደስ ላይ ጥንት በነበረው ቦታ ላይ ነው። አሁን ምዕራባዊ ግድግዳ የምንለው መቅደሱን ይዞ የሚገኝ ምዕራባዊ ክፍል ነው። እነሱ ቦታችን ይሄ ነው የምንሰዋበት፣ እግዚአብሔር የሰጠን እግዚአብሔር ለሶሎሞን የሰጠው ቦታ ይሄ ነው። መሲያችን ሲመጣ ይሄን መስጊድ አንስቶ በቦታው ትልቅ መቅደስ ሰርቶ ልዕልናችንን ይመልሳል፣ እስራኤላዊነታችን ለዓለም ያሳያል፣ የተባረከ ህዝብ መሆናችን ይመሰከራል የሚል ተስፋ ያደርጋሉ። ከዚህ የተነሳ ተዘጋጅተው ነው ያሉት። እንደውም ብዙ የምህንድስና ባለሙያዎች አሜሪካም ያገር አውሮፓም ያሉ እንዴት አድርገው መቅደሱ እንደሚሰሩት አስቀድመው እየተዘጋጁ የሚያስፈልገውን ነገር ሁሉ እንዴት እንደሚያሟሉ እያሰቡ ባሉበት ሁኔታ ነው። እንግዲህ ይሄ የእስራኤል መሲህን ጥበቃ ለሐሰተኛው መሲህ ወይም ለሐሰተኛው ክርስቶስ ደጅ የሚከፍት ነው። ምክንያቱም የመጀመሪያው ክርስቶስን ፈጽመው እነሱ አይቀበሉም፣ አያምኑም። እስራኤል ሀገር ለትንሣኤም ለገና የምትሄዱ እንግዳ የሚሆንባችሁ ማንም ሰው ዞር ብሎ ቀኑንም አያውቀው ጌታ የተወለደበትን የተሰቀለበትን ቀን እና ፍጹም እንግዶች ናቸው። ብዙ ፐርሰንት አይሁዶች በሚበልጠው የሚበልጠው ክርስቶስን የማያምኑ ናቸው። በዚህ ሁኔታ ውስጥ እንግዲህ ዓለም አቀፍ ስልጣን ዓለም አቀፍ ኃይል ያላቸው የአይሁድ ማህበረሰብ የሚጠብቁት ክርስቶስ እንዳለ በልባችሁ ያዙና አሁን ይህ የሚቀጥለውን ክፍል እንማራለን። ዮሐንስ ራእይ ምዕራፍ 13 ቁጥር 1 አንድም አውሬ ከባህር ሲወጣ አየሁ፣
10 ቀንዶችና 7 ራሶች ነበሩት። አውሬ ያለው ግብሩን ለማሳየት ነው። ሰው ነው። አውሬ ሲባል አራዊት አይደለም። አውሬ ሲባል ሰይጣንም አይደለም። ሰይጣን ብቻው መንፈሱ ብቻውን አይደለም። መንፈሱ የሚሰራበት አውሬ ያደረገው ሰው እንደኛ ሰው ሆነ ማለት ነው። ኢየሱስ ክርስቶስ አምላክ ሆኖ ሳለ በስጋ እንደኛ ዘመድ እንደሆነ እኛ እንደመሰለ ከጥልቅ ይወጣ ከባህር ይወጣው መንፈስም በሰው አድሮ ሰውየውን አውሬ አርጎት እንደሚገለጥ ያሳያል። ስጋ ለባሽ ነው ግን እንደ አውሬ የሚሰራ ሰው ይመጣል። 10 ቀንዶች ነበሩት። አውሬ ሲባል ምሳሌው ገለጻ ነው። 10 ቀንዶች ያሉት አውሬ የለም ግን አሁን የተመለከተው ዮሐንስ 10 ቀንዶች ያሉት 10 ራሶችም የነበሩት ነው። 10 ቀንዶች ቀንድ ኃይል ነው እንደምታውቁት። መዋጊያ ነው፣ ማሸነፊያ ነው፣ መስበሪያ ነው። እነዚህ 10 ቀንዶችና 10 ራሶች 10 መሪ መንግስታትና ስልጣናቸው ነው የሚያሳየው። በጣም ስልጣን ያላቸው መውጋት የሚችሉ ዓለምን በተለያየ ሁኔታ በጦርም በማዕቀብም በኢኮኖሚም በምንም በምንም መዋጋት የሚችሉ ጉልበት ስልጣን ያላቸው ነገስታት እና ራሶችን የሚመራ መሆኑን ነው የሚያሳየው። በቀንዶቹም ላይ 10 ዘውዶች በራሶቹም ላይ 6 ነበር። እንግዲህ 10 ዘውዶች አሉት። አንደምታ ላይ በዓለም አቀፍ ያሉ የስነ መለኮት ተጓሚዎች 10ሩ የአውሮፓ ህብረት ሀገራት ናቸው። በአውሮፓ ህብረት ያሉ በአውሮፓ የሚገኙ መንግስታት ወደፊት ተዋህደው የሚፈጥሩት አንድ ትልቅ ስቴት ወይም መንግስት ነው የሚል አመለካከት አላቸው። ወደዛ ግን የሚሄድ ነው፣ ምክንያቱም ስልጣን አለው። ስልጣኑ በጣም ብርቱ መሆኑን ነው የሚያሳየው። ቀደም ብሎ በነበረው ዘመን በጌታችን ልደት የነበረው የሮም ኢምፓየር ከግሪኮች ቀጥሎ የነገሰ ዓለምን የተቆጣጠረ ነበር። አሁን በአሁኑ ሰዓት አፍሪካን፣ ኤዥያን፣ ደግሞም አሜሪካን፣ ሌሎችንም ዓለማት ሁሉ ጠቅልሎ በአውሮፓ ማዕከል በሮም ማዕከል አድርጎ የሚገዛ መንግስት ነበር። እንደውም ሮማ በራሷ 7 ተራሮች መካከል የተሰራች መዲና ነች። ይሄ እንግዲህ የ7ቱን ሀያላን የሚያስተባብር ብርቱ መንግስት እንደነበረ ያ በጣም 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 ገዥና ሀያል እንደነበረ እና ብዙ ሰዎች በዛ ስልጣን ስር እንደነበሩ እስራኤልም ሳትቀር በጌታችን ስጋ መሪል በለበሰበት ጊዜ ለሮም ግዛት ትገዛ እንደነበር እናያለን። ያ ብዙ ጥፋት አምጥቷል፣ በጣም ብዙ ውድመት አምጥቷል። በክርስትናም ላይ ኢቨን በቤተ አይሁድ ላይ ሳይቀር አይሁድን ኢየሩሳሌምን ያቃጠለው የሮም መንግስት ነው። ደግሞ ክርስትናንም ደግሞ ሊያሳድድ የተነሳው ይኸው የሮም መንግስት ነው። በዚሁ አይነት መንፈስ እንደገና ተመልሶ ራሱን አድሶ የሞተው የሮም መንግስት እንደገና ይነሳል። ዝቅ ብለን እናየዋለን። እንግዲህ በዚህ በ ዮሐንስ 13:2 ላይ ምንድነው የሚለው? 10 ቀንዶች 7 ራሶች ነበሩት፣ በቀንዶቹም ላይ 10 ዘውዶች በራሶቹም ላይ የስድብ ስም ነበር። በራሶቹ ላይ የስድብ ስም ማለት እግዚአብሔርን የሚሰድብ በቃ ነውር የሚባለውን ነገር እንደ ተራ ነገር እንድንቆጥር የሚያደርግ አምላካዊ ብለን ለአምላክ የሰጠነውን አይነት ስም ለራሱ በመውሰድ በራሶቹም ላይ የስድብ ስም ባለስልጣናቱ ገዢዎቹ ስማቸው የእግዚአብሔርን ስም ጭምር የመውሰድ አይነት መልክ ይዞ ሊመጣ ይችላል። የሮም ንጉሠ ነገሥት አብዛኞቹ በአማልክት ስም ይጠሩ ነበር። ለምሳሌ ዶምጥያኖስ የሚባለው ድምጥያኖስ እንለዋለን በኛ በአማርኛ ጌታችን አምላካችን ተብሎ ነው የሚተረጎመው። እንግዲህ የንጉሱ ስም ጌታችንና አምላካችን ነው። የኢየሱስ ክርስቶስን ስም በመውሰድ በዛ ይገለጣሉ። ስለዚህ ምንድነው ክርስቶስን ስም በማሰደብ ወይም ደግሞ ስሙን ማጥላላት ሰዎች ኢየሱስ ያሉትን በመውሰድ በስድብ ይገለጣል ማለት ነው። ያየሁትም አውሬ ነብር ይመስል ነበር፣ እግሮቹም እንደ ድብ እግሮቹም አፉም እንደ አንበሳ አፍ ነበር። አሁን እንዳያችሁት ይሄ ራእይ አስቀድሞ በዳንኤል መጽሐፍ 7 ቁጥር እስከ 2 እስከ 7 ያለውን ሐሳብ ስታነቡ ይህን ይመስል ራእይ አይቷል። በአንዱ መንፈስ ነው ይህን ራእይ የሚያወስድ ዳንኤልና ዮሐንስ። አሁን የሚታየው አውሬ ወይም ሰው ስልጣኑ
መንግስታቱም ይመራበትን ብዛት ከተናገረ በኋላ ያየው ታውሬ ነብር ይመስል ነበር። ነብር በጣም አደገኛ ከአንበሳ ቀጥሎ ስልጣን ያለው ኃይል ያለው ደፋር የማይፈራ ዘሎ አንገት ላይ ተከምሮ ቢሰው እንደማይመጥ አድብቶ የሚወረወር መሆኑን ያሳያል። ይሄም ልክ እንደዚሁ ነው። ሰላም ስጪ የሰላም መፍቴ ገዢ ዓለም ዲሞክራሲ ዓለም ሰላም ያመጣ መስሎ አድብቶ ቀጥታ በሰዎች ህልውና ላይ የሚወረወርና ሰዎች በጣም ብዙዎችን የሚያስት ገዳይ አውሬ መሆኑን ለማሳየት አንበሳ ነብር ይመስል ነበር። እግሮቹም እንደ ድብ እግሮች ይመስል ነበር። እግሮቹ ድብ ማለት ያው በትልቅ የጫካዎችና የበረዶማ አካባቢዎች የሚገኝ አደገኛ አውሬ ነው። ፈጣን ነው፣ እንደ አንበሳ ነው ኃይሉ። ከረገጠ ሰብሮ የሚጥል ነው። እግሮቹ እንደዚህ ስልጣኑን ያለው ያዘዘው የወሰነው ፖሊሲ ያወጣው ፖሊሲ የተቀረጸው ፖሊሲ ሁሉ ግድ የሚፈጸም አለዛ የሞት የህይወት ጉዳይ እስኪሆን ድረስ ጠንካራ በግድ ቀጥቅጦ የሚገዛ አረግጦ የሚገዛ መሆኑን ለማሳየት እግሮቹ በድብ ተመስለዋል። አፉም እንደ አንበሳ አፍ ነበር። የአንበሳ አፍ እንደምታውቁት ነው። አንበሳ አፍ የገባ በቀላሉ ያወጣም እግዚአብሔር ካረዳው በስተቀር። ለቅዱሳን ትልቅ ትምህርት ነው። ክርስቶስ በክርስቶስ በማመናችን ምክንያት ዳንኤልን ከአንበሳ አፍ ያወጣ ከዚህ አውሬ አፍም ያድነናል። መፍራት የለብን። መሆኔን ስንሰማ ኃጢያን ናቸው መፍራት ያለባቸው። የማያምኑ በክርስቶስ አልተወለደም የሚሉት አልወረደም የሚሉት ኢየሱስ ላይ የሚቀልዱት የማያምኑበት ሰዎች ይፍሩ እንጂ ከአንበሳ አፍ የሚያድን ጌታ የምናመልክ ይህን ልንፈራ አይገባም። ግን ለማያምኑበት ግን ሰባሪ ነው፣ አጥፊ ነው። እንደ አንበሳ ኃይለኛና ብርቱ የሚያደቅ ጥርስ ያለው ነው። ዘንዶም ኃይሉንና ዙፋኑን ትልቅም ስልጣን ሰጠው። ዘንዶ ያው የቀደመው እባብ ባለፈው አይተነዋል። ከጥልቆ የሚወጣው የመጀመሪያው ብርሃናዊ መልአክ የነበረው ሰይጣን በጣም ትልቅ ስልጣን ይሰጠዋል። አስማት የሚሰራበት ተአምራት የሚያደርግበት አሁን በዓለም ላይ እንዳየው ደጋሚዎች እና መተተኞች የሚሰሩትን ስራ አይነት እንዲሰራ በሰዎች አይን ፊት እጅግ አስገራሚ ተአምራትን እንዲሰራ ኃይል ከሰይጣን ይቀበላል። እንግዲህ ክርስቶስ ከሰማያት ወርዶ ሰው ሆኖ ተገልጦ በኃይልና በጸጋ በምሕረት እንደተገለጠ ልክ ክርስቶስን ለመምሰል ሐሳዊ ክርስቶስ ሆኖ ነው የሚመጣው። ይሄ ሐሳዊ ማለት ውሸተኛ ማለት ነው። በሱ ልክ እንደሱ ስልጣን ያለው ተአምራት የሚሰራ መስሎ ድራማ እየሰራ ይመጣል። እንግዲህ ይሄ አውሬ ሰው ነው፣ እንደኛ ስጋ የለበሰ ነው። ከኃጢአተኞች ከተቀደሰ ሳይሆን ከኃጢአተኛ ቤተሰብ የሚመጣ ነው። በጣም ገዳይ ሰይጣን የሚሰራበት ሙሉ ኃይሉን ገልጦ የሚሰራበት የጥልቁን ኃይል ተሸክሞ የሚመጣ ሰው ነው፣ መሪ ነው ማለት ነው። ወይ ፕራይም ሚኒስትር ወይም ንጉስ ወይም ደግሞ ፕሬዚደንት ሆኖ የሚመጣ ነው። ግን ምንድን ነው እሱ? ሐሰተኛ ክርስቶስ፣ እኔ ክርስቶስ ነኝ የሚል ቅድም እንዳልነው እንደ ሮም ቄሳር ድምጥያኖስ ጌታችን አምላካችን የተባለ መምጣት የሚፈልግ ክፉ ወደፊት እንደሚመጣ ያሳያል። እንግዲህ ይህን ክፉ ማን ሊቀበለው እንደሚችል ቅድም ከመግቢያ አንስቻለሁ። እስራኤል መሲያችን ይመጣል ይላሉ። በተአምራት ነው መሲህ መምጣቱን እነሱ የሚያረጋግጡት። ጳውሎስ እንደነገረን አይሁድ ምልክትን ይሻሉ፣ ግሪኮች ጥበብን ይሻሉ፣ እኛ ግን የተሰቀለውን ክርስቶስ እንሰብካለን ብሏል። ምንድን ነው አይሁድ ምልክትን የሚሹት? መሲያችንን የምንለዩ በምልክቶች ነው ብለው ነው የሚያምኑት። ስለዚህ ምልክትን የሚያሰራ ከጥልቁ የወጣ መንፈስ የሚሰራበት ሰው ሲመጣ እሱን ለመቀበልና መሲያችን ንጉሳችን ብለው ሆሳና ብለው ወርቃማውን ደጅ ከፍተው ለማስገባት እስራኤሎችን የሚቀድም የለም እና በዓለም ትልቅ ዝነኛና ታዋቂ ተጽዕኖ ፈጣሪ መሆን ይጀምራል። እናየዋለን ዝቅ ብለን በሚቀጥለው ክፍል በዚህ ሁኔታ የሚገለጠውን ይህን ክፉ ሐሰተኛ እያየው እንደሆነ ዮሐንስ በራይ እናያለን። የሰማነውን በልቦናችን ይጻፍልን። እግዚአብሔር ቸርነት ይነሳችን፣ የእመቤታችን በረከት፣ የቅዱሳን መላእክት ጥበቃ አብሮን ይሁን። ቄስ አሸናፊ ገብረ ማርያም ነኝ። ቻናሉን ሰብስክራይብ ማድረግ አትርሱ። ያለውን ሀሳብ አስተያየታችሁን ጻፉ፣ አካፍሉት። ተባረኩ።